Hiroshima Nagasaki ላይ እንደጣለችው ኒክሌር አንቺን ባንድ ለሊት ዚያርጋ ላይ ብትንትንሽን ማውጣት ያቅተኝ ነበር ናዝም ብለበናት ለጂኳ እንደማንተዋወቅ ነው የነገርኳት የልብርካታ ሚሰጣውን አገኘው ትላል ምንድነው ምንድነው ትለኛለህ እንዴ ራሱን ሊያጠፋ ያያየው ተሰብሯል ጎድኑ ተሰብሯል የነርቭ ችግር ይታይበታል ሌላም ሌላም መዝገብ ተዘግቷል መዝገቡ ወደ መዝገብ ቤት ይመለስ What do you mean? አዩዬ በእግዚአብሔር በፈጠረበናት ለምን ሀብት ንብረቴን ሁሉ ሰጥ ያልከውን አስታወስክ እኔ ጨካኝ ነኝ አዩ አንተ በጣም ጥሩ ሰው ነህ ዛሬ ቀንጥሎህ መተመመህናት ድነ ቢሆን ኖሮ ያገኛትን ሴት ቆርጥመህ ከመብላት ወደኋላ የማትል የሴት ጭን ምርኮኛ ይሄዋን ጭራቅ እንደሆነ አልጨረስክም ይሄ ምንድነው እሱ ነገሩ ይውል ታላ